ዶክተር አሰፋ ጀጃው መኮንን ለሳምንታዊ ውይይታችን ተመልሰው መጥተዋል። አመሰግናለሁ ለጊዜው። አመሰግናለሁ አዲላ። ሰዓት ጠብቀን ታዊ የሆኑ የኮቪድ ነክ ሶችን የምንመለከተውን ያህል ከአድማጮች የሚደርሱንም ጥያቄዎች ለማካተት እንሞክራለን። ከወደ ለንደን የኮቪድ ዜናዎች ውስጥ የብሪታንያዋ ንግስት ኤልሳቤጥ እና ልዑል ቻርልስ ለኮቪድ-19 የመጋለጣቸው ዜና በዓለም ዙሪያ የመገናኛ ብዙሃን እየተነጋገሩበት ነው። ቀለል ያለ የህመም ምልክት እንዳላቸው ነው የተነገረው። ንግስት ኤልሳቤጥ ምናልባት በተለየ ስሜት እንድናስብ የሚያደርገው የጤናና የእድሜ ሁኔታ ነውና፣ እንዲህ ከፍተኛ እውቅና ያላቸው ሰዎች ለህመም ሲጋለጡ እግረ መንገዱን ለህመሙም ትኩረት እንዲሰጥ ሰዎችም እንዲያስቡት ያደርጋልና ከዛ አንጻር ነው ማነሳለሁት። ተከታትለውት ይሆን ዶክተር አሰፋ? አዎ ተከታትየዋለሁ። ልክ ነው እንደተባለው በጣም እውቅና ያላቸው ሰዎች በአንድ ህመም ሲጠቁ ለህመሙ ያለን ግንዛቤ በጣም ከፍ ያደርገዋል። እንደገና ትኩረት እንድንሰጠው ያደርጋል። ከዛ አንጻር በጣም እንሰጠው። ግን ጥሩ ክትባት የተከተቡ ሰዎች ስለሆኑ እድሜያቸውም ጠና ቢልም እስካሁን ቀለል ያለ ህመም ነው። በእኛ ሀገር ግን በእነሱ እድሜ ያሉ ሰዎች እድለኛ ሆነን እንኳን በእነሱ እድሜ ያሉ ሰዎች ብዙ ያልሆንም፣ ግን ካሉን እንኳን ክትባት መከተባቸውን እንደገና ደግሞ ማነቃቂያ ክትባቱን ቡስተር ምንላትን መድረሱን እሱን ሁሉ ማሰብ አለብን። ከለንደን ወደ ዩናይትድ ስቴትስ እንምጣ። ዶክተር አሰፋ የኮቪድ ረጅም ጊዜ የመቆየት አዝማሚያ ሊቀየር ይችላል ወይ በሚል ከዚህ ቀደም በተደጋጋሚ በተነጋገርንበት ወቅት እንደ አንዱ ተስፋ የሚደረግበት ወራት ጠብቆ እንደሚነሳው ጉንፋን የተለመደ በሽታ የመሆን በክትባቱም ብዙ ሰዎችም ለቫይረሱ ተጋልጠው የጠና ህመም ሳይታመሙ የሚፈጠሩ አብሮ የሚኖር ነገር ግን የተወሳሰበ የጤና እክል የማያስከትል በሽታ የመሆኑ ተስፋ እንደ አንድ መንገድ ይታይ ነበርና አንድ አድማጫችን የተለያዩ የዩናይት ስቴትስ ግዛቶች የአፍና የፊት መሸፈኛ ጭንብል የማውለቅ አዝማሚያ በመንግስት ኃላፊዎች እንደ አቅጣጫ እየተወሰደ ነው፣ ታዳጊ ተማሪዎች ጭንብላቸውን ሳያደርጉ ትምህርት ቤት መምጣት እየተፈቀደ ነው፣ ግዴታው እየተነሳ ነው፣ ሊያሳስበን አይገባም ወይ ይላሉ። እስኪ አዛምደን እንመልከት ሁለቱን። በእርግጥ ወደዛ እያመራን ይሆን ዶክተር አሰፋ? እንግዲህ ከወረርሽኝ ስንወጣ አንዱ ወደዚህ ወደ ኢንደሚክ ወደምንለው ማለት አብሮን የሚኖር ህመም ወደ መሆን፣ ግን ህብረተሰቡን በሙሉ የማያስጨንቅ የቀኑ ኑሮ የማይረብሽ ሁኔታ አንዱ መውጫ መንገድ ነው እና በኮቪድም በየትኛውም የወረርሽኝ የሚጠበቀው አንዱ ህመሙ አብሮን ይኖራል። ምናልባት የጠና ህመም ማምጣቱንም ይቀንሳል እና በዚህ አይነት መውጫ ይኖረናል ብለን ነው የምናስብ። ነገር ግን የኮቪድን በሚመለከት የሚወሰኑ ውሳኔዎች ሁሉ ሎካል መሆን አለባቸው፣ አካባቢ ተኮር መሆን አለባቸው። ምክንያቱም አሜሪካን ሀገር ውስጥ አንዳንድ ቦታዎች የክትባት ስርጭቱ በጣም ከፍተኛ ሁኔታ ላይ የደረሰበት አካባቢ፣ ትምህርት ቤቶች አካባቢ ትምህርት ቤቶች የስርጭት መነሻ አለመሆናቸው አብዛኛው ብዙ ጥናቶች ስላሳዩ ተማሪዎቹ ጭንብል ቢያወልቁ ቀስ እያሉ ለቀቅ ማድረግ ነገር ማለት ነው። የክትባቱ ሁኔታ ግን ይወስነዋል። እሱን ደግሞ ወስደን ሚሲሲፒ ላይ ልናደርገው አንችልም። የተከተበው ሰው ቁጥር በጣም አነስተኛ ስለሆነ በተለይ አንዳንድ አካባቢዎች እንደ ዚፕ ኮዱ እንደዚህ እንደ ሰፈሩ አካባቢ እንደማለት ነው። እዛ ላይ ደግሞ ያን አሁን የምናደርግበት ደረጃ ላይ አይደለም። ስለዚህ ውሳኔዎቹ ሎካል መሆን አለባቸው የሚባለው ወደዚህ ነው እና ካሊፎርኒያ አንዳንድ ቦታዎች ላይ ጥሩ ሁኔታ ላይ ደርሰናል። የኢንደሚክ ፕላን እንደው የሚኖር በሽታ አድርገን የማየት ደረጃ ላይ ደርሰናል የሚል እዛ ላይ ነው ያሉት። ያ ግን በሁሉ ጀነራላይዝ ለማድረግ ያን ወስዶ ለሁሉ ለማድረግ ግን አስቸጋሪ ሁኔታ ላይ ነው። ከተጨባጭ ሁኔታው ጋር መያያዝ አለበት ነው የሚሉት። አዎ፣ ለምሳሌ እኛ የምንኖርበት አካባቢ ይሄ መንጎመሪ ካውንቲ የምንለው በጣም ከፍተኛ የክትባት ከበረጅ አለው። እሱም ራሱ ግን ብንከፋፍለው ደግሞ ቀበሌውን ከቀበሌ ቀበሌ ይለያያል። ስለዚህ የሚወሰዱት ውሳኔዎች አካባቢያዊ ተኮር ሆነው ነው የሚደረጉት እና አንዳንድ ቦታ ላይ ለቀቅ አድርጎ እሺ አሁን እስቲ ወደ ሬስቶራንትም ያለ ማስክ እንግባ ሊባል ይችላል። ግን ሞኒተር ደግሞ ያስፈልገዋል። በሽታ ደግሞ ከፍ ካለ እንደገና ወደኋላ ይደረጋል። እንደዛ ተብሎ ነው የሚወጣው ከወረርሽኝ ለመሞገት ያህል ይሄ ለውጥ እየተወሰደ ያለበት አንድም
ቀደም ብለን እንዳነሳ ነው ተማሪዎች የግዴታ ጭንብል ያጥልቁ የሚለው ሊቀርላቸው መሆኑ ነው። ሁለተኛ በቤት ውስጥ የሚደረጉ ምግብ ቤቶችን የመሳሰሉትን መጨመሩ አሁንም የክረምት ወቅት ከመሆኑ አንጻር እና ቫይረሱ ከአንድ ሰው ወደ ሌላው የመዛመት አቅሙም ሆነ የመራባት እድሉ ከፍተኛ ነው የሚባልበት የክረምት ወራት ውስጥ መሆናችን የቱን ያህል ውሳኔውን ያቀለዋል? በተጨባጭ አካባቢ መሰረቶች ላይ ነሲያ ማድረግ አለበት ብለዋል። እሱ ትልቅ ነጥብ ይመስለኛል። ያ እንዳለ ሆኖ ግን ክረምትነቱ አሳሳቢ ይመስሎታል? አዎ፣ ሁልጊዜ በትንፋሽ ለሚመጣ ህመም፣ ይሄ ሬስፒሬቶሪ ለምንለው ህመም ዊንተር ወይም ቀዝቃዛ አየር ሁኔታ ያለበት ወራት አሳሳቢ ነው። ብዙ ጊዜ ውስጥ ነው የምናሳልፈው፣ መጠጋጋት አለ። ስለዚህ የመተላለፍ እድሉ ከፍ ይላል። ይሄ ኮቪድንም ይመለከታል። ነገር ግን ለምሳሌ የትምህርት ቤቶችን ጭንብል ማውለቅ በሚሄድበት ጊዜ ቴስት ማድረጊያዎች፣ ሆም ቴስት የምንላቸው፣ ራፒድ ቴስት የምንላቸው በፍጥነት መልስ የሚሰጡት በየትምህርት ቤቱ ተሰጥተዋል። ልጆች ቤት ይዘው መጥተዋል። እነዚህ ነገሮች ሁሉ ተደርገው ነው ወደ ኋላ ማለት የሚያመጣው። እነዚህ ሁሉ በሌሉበት ሁኔታ ግን ጥንቃቄ ይጠይቃል። በጣም ሲሪየስ ሞኒተሪንግ ያስፈልገዋል። ትንሽ ከፍ ካለ ወደ ኋላ ለማለት አሁንም በኮቪድ የትኛው ነው በጣም ሊጠቃ የሚችለው ብለን ነው ማሰብ ያለብን። አረጋውያን ወይም ደግሞ ሳይታወቁ የሰውነት የመከላከያ አቅማቸው ዝቅ ያሉ ሰዎች ሊሆኑ ይችላሉ። ለምሳሌ አሁን ሰሞኑን እኔ አንድ ህመምተኛ የደም ካንሰር ነበረው፣ ግን ዳያግኖስ አልሆነም፣ አልታወቀም ነበር። ተቀባል፣ ቡስተርም ወስዷል፣ ግን ሆስፒታል ገብቶ ነበር። እድለኛ ሆኖ ወጥቷል። ከዛ ያ ማለት እንዲህ አይነት ሰዎች በህብረተሰባችን በብዛት አሉ። እና የምንወስደው ሜዥር በጣም ጥንቃቄ ህብረተሰቡን የሚመለከት መሆን አለበት የምንለው ለዚህ ነው። መልካም። ዶክተር አሰፋ ጀጃው መኮንን ሳምንታዊው በወቅታዊ የኮቪድ-19 ሁኔታዎች ላይ ያተኮረው ውይይታችን የዛሬውን እዚህ ላይ እንቋጫለን። በተከታዩ ፕሮግራሞች ደግሞ በመሰል ሌላ ወቅታዊ ርዕስ መልሰን እንደምናገኘው ተስፋ አድርጋለሁ። ለአሁኑ አመሰግናለሁ። እግዜር ይስጥልኝ። እግዜር ይስጥልኝ አለታ።